እንዴት አድርገን ስማርት በሆኑ ግራፊክሶች ወይም ደግሞ የሰው ልጅ በቀላሉ ሊረዳቸው በሚችሉ መልኩ እንዴት አድርገን ኮሚኒኬት ማድረግ እንችላለን፣ ሀሳባችንን እንዴት አድርገን በተለያዩ ሸፖች መግለጽ እንችላለን የሚሉትን ነገሮች ለምሳሌ ሊስት ወይም ዝርዝር ነገሮችን ለመጻፍ ስንፈልግ በሸፕ እያደረግ የምጽፋቸው ሰዎች በቀላሉ ሊረዷቸው ይችላሉ ብለናል። እንዲሁም ደግሞ ለእይታ በጣም አሪፍ ናቸው። ሌላው ፕሮሰስ ሳይክል የሚያደርጉ ነገሮች እንዲሁም ደግሞ ሄራርኪ ያላቸው ሪሌሽንሽፕ ያላቸው ማትሪክስ አይነት ቅርጽ ያላቸው ነገሮችን ለማስቀመጥ ስንፈልግ ምን እናደርጋለን ብለናል። ስማርት አርት ላይ ገብተን የተለያዩ ሸፖችን በመጠቀም የተለያዩ ጽሁፎችን መጻፍ እንችላለን ብለናል። ዛሬ የምናየው እንግዲህ እዚህ ጋ የምትመለከቱት እንግዲህ ለምሳሌ እዚህ ጋ በባለፈው ያላየነው ክሊፕ አርት የሚባል አለ። ክሊፕ አርት ምንድን ነው? አሁን ለምሳሌ እዚህ ጋ አሁን ክሊክ ሳደረግበት ምን ይለኛው? ማይክሮሶፍት ዋር ካኖት ዲስፕላይ ክሊፕ አርት ዚስ ፊቸር ኢዝ ኖት አቬሌብል ቱ ሜክ ዚስ ፊቸር አቬሌብል ራን ሴት አፕ አጌን። ይህም ማለት ነው ለምሳሌ እናንተም እንደዚህ 2010 የጫናችሁ ልጆች አልሰራ አካላችሁ ይሄ ክሊፕ አርት የሚለው እንደገና ሴት አፑ መጫን አለበት ነው የሚለኝ። ይህን አስተካክዬ እናንተንም እንዴት አድርጋችሁ ማስተካከል እንደምትችሉ አሳያችሁና እንቀጥላለን ማለት ነው። ለዛሬ ግን የምናየው ምንድን ነው? ለምሳሌ እዚጋ ቻርት የሚባል አለ። ቻርት ላይ እንግዲህ የምናየው ከኤክሴል ጋር አያይዘን ነው። እሱን ኤክሴል ላይ ስለምንመለከተው ይህን እንትልና እንለው ማለት ነው። ኤክሴል ላይ እናየዋለን። ማይክሮሶፍት ኤክሴል የሚባል ወይም ስፕሪድሺት ተብሎ የሚጠራ ማለት ነው። አሁን ደግሞ እዚህ ጋር ደግሞ የሚመለከቱት ነገሮች ምንድን ናቸው? ቡክማርክ፣ ሃይፐርሊንክ፣ ክሮስ ሪፈረንስ የሚባሉት እነዚህ ከማለፋችን በፊት ምንድን ናቸው ብለን ብናወራባቸው፣ እዚህ ጋር ያሉት ደግሞ ምንድን ነው? ስክሪንሹት ማድረግ ነው። ለምሳሌ እዚህ ላይ የጻፍነውን ጽሁፍ ስክሪንሹት ማድረግ ብንፈልግ አንደኛ በስናፒ ቱል ስክሪንሹት ማድረግ እንችላለን። ነገር ግን ይሄኛው ደግሞ የሚጠቅመው ምንድን ነው? ኖርማሊ እዚህ ላይ ያለውን ሸፕ ለምሳሌ እዚህ ጋር የምትመለከቱትን ውጭ ላይ ያለውን አሁን ይህን ተመለከቱት። እዚህ ጋር አሁን የሆነ የመደመር ምልክት መጣለ ይዛ ስክሪንሹት የሚለው ላይ ክሊክ ሳረግበት ለምሳሌ ይህን ስክሪን ላይ ያለውን ፎቶ እንደዚህ አንስቼ እዚህ ጋር አሁን ይህን ስክሪንሹት እያደረግኩት ነው። ከዚህ በላይ ያለውን ቆርጠህ ለምሳሌ እስከዚች ድረስ ያለችዋን እቺ የደመቀችዋን ፓርት ብቻ ስክሪንሹት አድርገህ ወደ ማይክሮሶፍት ዋርድ አስገባለኝ ማለት ነው። አያችሁት ሳመጣ ልዩነቱን? እፈልጋችሁ ለምሳሌ እዚህ ጋር የሆነ ኢሜጅ ከፍታችሁ ፎቶ ከፍታችሁ ያንን ፎቶ ስክሪንሹት አድርጋችሁ እዚህ ማይክሮሶፍት ወርድ ላይ ማስገባት ከፈለጋችሁ አውቶማቲካሊ የትም መግባት አይጠበቅባችሁም። እዛው ላይ ሆናችሁ ኢንሰርት ላይ ገብታችሁ ስክሪንሹት ስትሉት ስክሪንሹት የሚያደርግላችሁን ነገር አውቶማቲካሊ ወዴት ነው የሚያስገባው? ወደ ማይክሮሶፍት ወርድ ነው፣ እንደ ኢሜጅ አድርገዋል። አሁን እንደምትመለከቱ ቅድም ስክሪንሹት ያደረግኩትን ፎቶ ቀጥታ ወዴት መጣልኝ? ማይክሮሶፍት ወርድ ውስጥ አስገባልኝ ማለት ነው። ስለዚህ በቀላሉ እንዴት አድርገን ስክሪንሹት እያደረግን ስክሪንሹት ማለት ምንድነው? ለምሳሌ ቪዲዮ ሊሆን ይችላል። ቪዲዮ እያጫወታችሁ ያ ቪዲዮ ፓርት ወይም እናንተ የምትፈልጉት ፓርት ከሆነ በስልካችን አሁን ስክሪንሹት እናደርጋለን አይደል? በኮምፒውተራችን ደግሞ ስክሪንሹት ለማድረግ አንደኛው መንገድ ምንድነው? ዳይሬክትሊ እዚሁ ላይ ሆነን ቅድም እንዳያችሁት እዚህ ጋር ስክሪንሹት የሚለው ላይ ክሊክ አድርግና ከስር ስክሪን ክሊፒንግ የሚላል ስክሪን ክሊፒንግ የሚለውን ክሊክ ስናደርግበት አውቶማቲካሊ ከማይክሮሶፍት ወርዱ ይወጣና ወዴት ነው የሚወስደው? ወደ ስክሪን ነው የሚወስደው። እዚህ ጋር ለምሳሌ ቪዲዮ ከፍቼ ከሆነ ያን ቪዲዮን ፓዝ አድርጌ ወይም አቁሜ ያንን ነገር ስክሪንሹት ማድረግ እችላለሁ። ለምሳሌ ይችን ብቻ አድርጌ ላሳያችሁ። ሉክ ለምሳሌ ይችን እዚች ጋር የምትመለከቷትን ነገር ወደ ማይክሮሶፍት ወርዱ ዳይሬክት እንዴት አድርጌ እንደማስገባት ማለት ነው። አያችሁት? ለምሳሌ የቅድሙ ሸፕም አለኩ። አሁን ይህን ወደዚህ ላድርገውና ምን ብለን ነው ባለፈው ለማንቀሳቀስ የት ነው የምንገባው ብለን ነበረ? ኢሜጆችን ለማንቀሳቀስ የምንገባው የት ነው ብያችኋለሁ? ፖዚሽን የሚለው ላይ ሄደን ክሊክ አድርገን እዚህ ጋር ፖዚሽን የሚለው ላይ ክሊክ አድርገን በባለፈው ስለ ኢሜጅ ስናወራ ኢሜጅ ለማንቀሳቀስ ከነዚህ 9 ፓርቶች 1 2 3 4 5 6 7 8 9 ከ9ኙ አንዱ ላይ ማድረግ አለብን ብያችሁ ነበር አይደለም? ለምሳሌ እዚህ ሌላ አድርገውና ይሄን ዜን ለማንቀሳቀስ ከፈለኩ አውቶማቲካሊ እንደማደርገው አሁን ወደ ፈለኩት ቦታ ማንቀሳቀስ እችላለሁ ማለት ነው። ኢሜጁ ዳይሬክትሊ ወደ ፈለኩት ቦታ ማንቀሳቀስ እችላለሁ ማለት ነው። ሉክ እንደምትመለከቱት ይሄ ፎቶ
ከቦታ ቦታ ማንቀሳቀስ እችላለሁ ማለት ነው። ከዘጠኙ አንዱ ላይ አድርጌ ነው ማንቀሳቀስ የምችለው ብለን በባለፈው ስለ ፒክቸር ስናወራ በደንብ አድርገን በስፋት አይተነው ነበር። ሌላው ደግሞ ምንድን ነው? እዚህ ጋር እንግዲህ እንደነገርኳችሁ ስክሪንሹት የምናረጋቸው ነገሮች ሁለተኛው መንገድ ስክሪንሹት ማረጊያ በምንድን ነው ስንል ኮምፒውተራችሁ ላይ ስታርት ላይ ትሄዱና ሞክሩት። እናንተም ስታርት ላይ ትሄዱና ስናፕ ብላችሁ ትጽፋላችሁ። ኤስ ኤን ስናፒንግ ኤስ ኤን አይ ፒፒ አይ ኤን ጂ ቹልስ የሚባላል። ይሄኛው ደግሞ ምንድነው ጥቅሙ? ለምሳሌ እዚህ ጋር ያለውን ነገር ከት አድርጌ ስክሪንሾት አድርጌ ሴቭ ማድረግ እንደ ፎቶ ሴቭ አድርጌ ከዛ ወደ ማይክሮሶፍት ወርድ ለማስገባት ከፈለኩ ግን እንደገና ኢንሰርት ውስጥ ገብቼ ፒክቸር የሚለው ላይ ገብቼ ነው እንደገና ማመጣ ማለት። ለምሳሌ ተመልከቱት የልዩነቱ እዚህ ስናፒንግ ቹል የሚለው ላይ ክሊክ ታደርጋላችሁ። ዜን ክሊክ እንዳደረጋችሁበት ታያችኋል ስናፒንግ ቱል የሚል ይመጣላችኋል። ዜን ከዚህ በኋላ የቱ ላይ ነው ክሊክ የምታደርጉት እናንተ የሚጠበቅባችሁ ማለት ነው። ወደ ጎን እንበለው እና ላሳያችሁ። እንደዚህ ወደ ጎን ላድርገው። ኒዮ የሚለው ላይ ክሊክ ታደርጋላችሁ። ስናፒንግ ቱል የሚለውን ከፍታችሁ ኒዮ የሚለው ላይ ክሊክ ስታደርጉ አውቶማቲካሊ ስክሪንሹት ማድረግ ይጀምርላችኋል። ሉክ ተመልከቱ። እዚህ አሁን ለምሳሌ ይችን ነጯን ፓርት ብቻ ከሆነ ስክሪንሹት ማድረግ የፈለግኩት አያችሁት፣ ይችን ነጯን ፓርት ብቻ ሉክ እስከዚህ ድረስ ይበቃኛል ብዬ ስክሪንሹት ላድርግ። ከዛ ሌፍት ክሊክን ጫን ብላችሁ ይዛችሁ ነው እንደዚህ መደመር ምልክቷ እንደዚህ የምትጎትቷ ማለት ነው። ከዛ በኋላ ከጎትታችሁ በኋላ አውቶማቲካሊ ስክሪንሹት ሆኖ ይሄውና እዚህ ጋር መጣልኝ። እንደምትመለከቱት ከስር ማይክሮሶፍት ወርዱ አለ ከታች ይታያችኋል። ነገር ግን ይሄ እንደ ኢሜጅ ሆኖ ነው አሁን ክሬት እየተደረገ ያለው። አሁን ስክሪንሹት ያደረግኩት ይሄ ነው ማለት ነው። ከዚህ በኋላ ይሄኛውን ኢሜጅ ወይም አሁን ስክሪንሾት ያረኩትን ነገር ሴቭ ማድረግ ለምሳሌ ከቪዲዮ ላይም ሴቭ ማድረግ ትችላላችሁ። ዩቲዩብ ላይ እየተጠቀማችሁ የምትፈልጉት ፓርት ካለ ያንን ነገር ስክሪንሾት ለማድረግ የት ላይ ነው የምትገቡ ብያችኋለሁ። ስናፒንግ የሚለው ላይ ገብታችሁ ስክሪንሾት ማድረግ ትችላላችሁ ከቪዲዮ ላይ ማለት ነው። ግን እንዴት አድርጋችሁ ነው ስክሪንሾት የምታደርጉ? ቅድም እንዳሳየኋችሁ ስናፒንግ የሚለው እንደ ከፍታችሁ ኒ የሚለው ላይ ክሊክ ስታደርጉ ይቺ ከርሰር ምልክቷ ወደምን ትቀየራለች? ወደ መደመር ምልክት ወይም ወደ መስቀል ምልክት ስትቀየርላችሁ አውቶማቲካሊ ሌፍት ክሊክን ጫን ብላችሁ ይዛችሁ እንደዚህ ጉትት ስታደርጉት ተሽፋራችሁን የላፕቶፓችሁን ይዛችሁ እንደዚህ ጉትት ስታደርጉት አውቶማቲካሊ ስክሪንሾት ማድረግ ይጀምርላችኋል ማለት ነው። ሁለተኛው መንገድ ይሄ ነው፣ በቀላሉ ስክሪንሾት እያደረግን ቪዲዮ ላይ ያሉት ነገር ግን ማይክሮሶፍት ወርድ ላይ ብቻ ሆነን የሆነ ፓርት ተመችቶን ያንን ማይክሮሶፍት ወርድ ላይ ለማስገባት ብንፈልግ ምን እንደምታደርጉት ቀጥታ ስክሪንሹት የሚለው ላይ ክሊክ አድርጋችሁ ስክሪንሹት የሚለውን ክሊክ ስታደርጉበት ምንድን ነው የሚያደርግላችሁ? ከማይክሮሶፍት ወርድ ከዚህ ይወጣና ቀጥታ ወደ ስክሪናችሁ ነው የሚሄደው። ወደ ስክሪኑ ማለት ወደ ዴስክቶፕ ማለት ነው። እዚህ ጋር ሌላ የተከፈተ ነገር ካለ እዛ ላይ ይወስዳችኋል ማለት ነው። ለምሳሌ ተመልከቱ ይሄን የዙሙን አፕሊኬሽን ላሳያችሁ። እዚህ ጋር ካለው ይሄ የዙም አፕሊኬሽን አለ የከፈትኩበት ማለት ነው። እኔ ለምሳሌ ስክሪኑ ላይ እንደዚህ ይቀመጥና ከላው ላይ ደግሞ ማይክሮሶፍት ወርድ ልክፈት። አሁን እዚህ ጋር ሚኒማይዝ ሆነው የተቀመጡ ናቸው ብያችኋለሁ። ሚኒማይዝ ለማድረግ የቱ ላይ ነው የምንጫነው ብያችኋለሁ? እዚህ ጋር ማይነስ ምልክቷም ማለት ነው። ይሄኛው ማክሲማይዝ ማለት ነው፣ ወይም ማተለቅ። አሁን ለምሳሌ ማክሲማይዝ የሚለው ለክሊክ ባደረግበት ሙሉ ስክሪኑ ይዘዋል እስከዚህ ድረስ ማለት ነው። ሉክ ተመልከቱ። አያችሁት? ሙሉ ስክሪን ያዘ። መልሰን ደግሞ እንደ ቅድሙ ጠባብ ብሎ እንዲቀመጥ ከፈለጋችሁ እዛው ላይ አሁን ማክሲማይዝ የሚለው ላይ ሪስቶር ዳውን የሚለው ላይ እዛው ላይ ክሊክ ስታደርጉበት ይሄው መልሶ ቁጭ ይላችኋል። ነገር ግን ወደ ስር እዚህ ጋር ተሰብስቦ እዚህ ጋር ቁጭ እንዲል ከፈለጋችሁ ደግሞ ማይነስ ምልክቱ ስትጫኑት ወደ ውስጥ ይገባላችሁ። መልሳችሁ ለማውጣት እዛው ላይ ክሊክ አድርጋችሁ አሁን ለምሳሌ ሁለት ስለሆነ የከፈትኩት እዚህ ጋር ያማርጠኛል። ነገር ግን እንደ ላይክ እንደ ማይክሮሶፍት ወርድ አንድ ብቻ ቢሆን የከፈትኩት እዛው ላይ ክሊክ ሳደርግበት ቀጥታ መክፈት ይጀምራል። መልሼ ክሊክ ሳደርግ እዛው ታች ይጠፋል ማለት ነው። እሺ አሁን ልዩነቱን እንመልከት። ለምሳሌ እዚሁ ላይ ሆኜ ስክሪንሹት ላድርግ። የት ላይ ነው ስክሪንሹት ማድረገው ብያቸዋለሁ? ኢንሰርት ላይ ይገባለሁ። ዘን ስክሪንሹት የሚለው ላይ ክሊክ አደርጋለሁ። አውቶማቲካሊ ስክሪንሹት የሚለው ላይ ክሊክ ካደረግኩ በኋላ እዚህ ጋር ይታያችኋል፣ ከላይ አቬሌብል ዊንዶውስ ብሎ ይታያችኋል። ዙም የሚለው የከፈትከው አሁን ያለህ ዙም የሚለ ዊንዶው ላይ ከፍተሃል እያለኝ ከታያችሁ እዚህ ጋር
ዝች ጋር በትንሹ ዙም ትላለች ጽሁፏ ራሱ ዙም ከፍተሃል ስክሪኑ ላይ እያለኝ ነው። ቪዲዮ ዩቲዩብ ከፍቼ ቢሆን አሁን ዩቲዩብ ከፍተሃል ብሎ ያሳየኛል። እዛ ዩቲዩብ ላይ ስክሪንሹት ማድረግ የፈለጉት ካለ ለምሳሌ ይሄን ተመልከቱ። ይህን ስክሪንሹት ማድረግ ብፈልግ የዙሙ ማለት ነው አውቶማቲካሊ ያስገባልኝ። ታያችኋል፣ በቀጥታ ዝም ብሎ ራሱ በራሱ ጊዜ ያስገባው አሁን ይሄን ማለት ነው። ነገር ግን እንደ ቅድሙ ለማድረግ ከፈለጋችሁ አሁን እዛ ስክሪኑ ላይ የተከፈተ ነገር ካለ ሙሉውን ነው የሚያስገባ። እኛው በራሳችን ዲዛይን ግን ማስገባ ከፈለግም እንደምናደርገው እዛው በራሳችን ዲዛይን ማለት ለምሳሌ የተወሰነውን ፓርት ብቻ ቆርጬ ማስገባ ብፈልግ ኢንሰርት ላይ ይገባለሁ፣ ዜን ስክሪንሹት የሚለው ላይ ዜን ስክሪን ክሊፒንግ የሚለው ላይ ክሊክ ስታደርጉ አውቶማቲካሊ ማይክሮሶፍት ወርድ የሚለው ይዘጋና ወደ ስክሪናችሁ ይሄዳል። ከዛ መደመር ምልክት ትመጣለች፣ ስክሪኑ ፍዝዝ እንደማለት ይላል። ዜን ይቺ መደመር ምልክቷ ሲመጣላችሁ ለምሳሌ ከዚህ ጋር ጀምራችሁ ከሆነ ድራግ ማድረግ ወይም መቁረጥ የፈለጋችሁ ወይም ደግሞ ይችን ብቻ አሁን ይቺ ቁጥሮ ያለችባትን ብቻ ብፈልጋት እንደማደርገው ዝች ጋ ሄድና ይቺ መደመር ምልክቷን ዝች ላይ ያስቀምጣለሁ። ካስቀመጥኩ በኋላ ሌፍት ክሊክን ተጭኜ ይዛለሁ ሳለቅ ማለት ነው። ከዛ ተጭኜ ሌፍት ክሊክን ጫን ብዬ ይዤ ሌፍት ክሊክ ማለት በባለፈው እንደነገርኳቸው የግራ የማውዝ በተናችሁ ማለት ነው። ከዛ በኋላ ምንድነው የምታደርጉት? አውቶማቲካሊ ተችፓዳችሁ እንደዚህ ወደ ግራ እንደዚህ ውትት ስታደርጉት አያችሁት እየደመቀ እየደመቀ ይመጣል። ያ ማለት ምንድን ነው? እኛ የመረጥና ፓርት ብቻ ይቺ ብቻ ናት አሁን እኔ ስክሪንሾት አድርጌ ማስገባት የፈለጉት። ከዛ እንደዚህ ከሆነላችሁ በኋላ ሲበቃችሁ ማለት ነው ሌፍት ክሊክን ሳትለቁ ተችፓዳችሁን ይዛችሁ እየጎትታችሁ እንደዚህ እናንተ እስከምትፈልጉት ፓርት ከሄደላችሁ በኋላ ሌፍት ክሊክን ቀጥታ ስትለቁት ወደ የት ይገባል? ወደ ማይክሮሶፍት ወርድ ይገባል። አያችሁት አሁን አውቶማቲካሊ ወደዛ መጣሁት ማለት ነው። ስለዚህ እንደዚህ እያደረግን ከስክሪን ላይ ያሉ የከፈትናቸው ነገሮች ካሉ አውቶማቲካሊ ስክሪንሾት አድርገን መልሰን ወደ ማይክሮሶፍት ወርድ ለማስገባት ከፈለጋችሁ ቀጥታ ስክሪንሾት የሚለው ላይ ክሊክ ማድረግ ብቻ ነው የሚጠበቅባችሁ ማለት ነው። እሺ ሌላኛው ምንድን ነው ስንል፣ ኦኬ ዛሬ ምንድን ነው ተማሪ በጣም እየቀነሰ ነው። ኤኒዌይስ ቆይ እስኪ ኋላ ላይ እናወራበታለን ስለ ሰዓቱም ጉዳይ። በጣም ሰዓቱ ይመስለኛል እንትን እያለ ያለው። ሌላኛው ኢንሰርት ላይ የምንሰራው ስራ ምንድን ነው? ኢንሰርት ላይ ሆነን ማለት ነው ኢንሰርት ላይ ሆነን ስክሪንሹትን አየን። ቻርት የሚባለው እንግዲህ እንዳልኳችሁ እዚህ ጋር ቻርት የሚለው ላይ ክሊክ ብናደርግበት እዚህ ጋር የተለያዩ አይነት ቻርቶች አሉ። ቻርት ማለት ምንድን ነው ስንል ለምሳሌ በፐርሰንት የምናስቀምጣቸው በቻርት ማለት ምንድን ነው? ለምሳሌ በፐርሰንት ማለት ለምሳሌ 100% አሁን እዚህ እናንተ እዚህ ክላስ ያላችሁ ተማሪዎች አሁን ያላችሁ ተማሪዎች ማለት ነው። ለምሳሌ እዚህ ጋር አንድ እንደ ምሳሌ ላስቀምጥ፣ ግን ወደ ኤክሴል ስለሚገባ ኤክሴል ምንድን ነው የሚለውን ደግሞ እዛው ክላሱ ላይ አብሬ ያያይዤ አሳያችኋለሁ ማለት ነው። ለምሳሌ ኦኬ ልበለው፣ አንድ ቻርት ላስገባና በኮለመን የሚቀመጥ ቻርት ላስገባና ላሳያችሁ። ዜን አሁን የሚመጣልኝ ነገር ይሄ ነው። አሁን ስከፍቱ ቀጥታ ይመጣልኝ፣ ይታያችኋል፣ በጎንና በጎን ይሄኛው ኤክሴል ነው፣ ይሄኛው ደግሞ ምንድን ነው ማይክሮሶፍት ወርድ ነው። ነገር ግን ኤክሴል ላይ እየገባልኝ ምንድን ነው እዚህ ጋር ዳታዎቹ ሳስገባ፣ ለምሳሌ ካታጎሪ ዋን፣ ካታጎሪ ቱ፣ ካታጎሪ ስሪ ይላል አይደለም? እሺ ካታጎሪ ዋን ላይ ለምሳሌ ካታጎሪ ዋን ላይ እዚህ ጋር ያለው ተማሪ ወይም ካታጎሪ የሚለውን እንቀይረው እና ምን እናርገው ግሬድ እንደከፈታችሁ ማለት ነው ግሬድ ቴን። ካታጎሪ ቱ ላይ ደግሞ ያሉት ተማሪዎች ደግሞ ምንድን ናቸው? ግሬድ ናይን። ካታጎሪ ስሪ ላይ ደግሞ ያሉት ግሬድ ኤይት ቢሆኑ፣ ካታጎሪ ፎር ላይ ያሉት ደግሞ ግሬድ ኢለቨን ቢሆኑ ዜን አሁን ዛሬ የገቡት ማለት ነው ስንት ተማሪ ናቸው? አስረኛ ክፍል ላይ ያሉት ስንት ተማሪ ናቸው ስንል ለምሳሌ ዛሬ 11 ተማሪ ገብተው ከሆነ ስሬ ሰዋል ላይ ዜን ቀጣይ ደግሞ እዚህ ጋር ደግሞ 13 ተማሪ ገብተው ከሆነ እዚህ ጋር ደግሞ ለምሳሌ 5 ተማሪ ቢገባ እዚህ ጋር ያሉትን ነገር ቁጥሮቹን ቀያይራቸው ለምሳሌ 76
ሰማንያ እዚህ ጋር አርባ ሶስት ይታያችኋል። አሁን ግራፉ እየተቀያየረ ነው የሚመጣው እንደምትመለከቱ ማለት። ነገር ግን እነዚህን አሁን ለመቁረጥ ብፈልግ ስሬሷን ስሬስቶ የሚለውን አሁን እናስቀረው እና አንዳንድ ብቻ እናስገባበት። አንዳንድ ብቻ ማለት ነው። ለምሳሌ ዳታችሁን ብቻ ለማስቀመጥ የእናንተን አስረኛ ክፍል 11 ተማሪ አለ፣ 12ኛ ክፍል ሶሪ 9ኛ ክፍል 76 ተማሪ አለ። እንዲሁም ደግሞ እዚህ ጋር ደግሞ ለምሳሌ 45 ተማሪ ቢኖር እዚህኛው ጋር ደግሞ 35 ተማሪ ቢኖር እነዚህኛዎቹን እናጥፋቸው እና ባዶ እናድርጋቸው። እሺ አሁን እዚህ ጋር እንደምትመለከቱ እንግዲህ ቻርቱን አስገባን፣ ጨረስን፣ ዲዛይን አወጣን ማለት ነው። ከዚህ በኋላ የሚጠበቅብን ነገር ምንድን ነው ስንል አውቶማቲካሊ ይህኛውን ዳታችን አስገብተናል፣ እንዲሁም ደግሞ ያለውን ነገር ጨርሰናል። ከዚህ በኋላ ምን እንደሚጠበቅብን ወይም አንደኛ ነገር ይህኛውን ኤክስ ብሎ መውጣት ዳታችንን ከጨረስን በኋላ ማለት ነው። ኤክስ ብለን ስንወጣ እንደምትመለከቱት ይኸው ግራፉ ግሬድ ቴን አሁን ቅድም 11 ተማሪ ነው አይደል ያለው ግሬድ ቴን 11 ተማሪ ይኸው 11 አካባቢ ላይ ከአስር በላይ ከፍ ያለ ግሬድ ናይን ደግሞ ሰባ ምናምን ተማሪ ነበር ያለ ነው አይደል 76 አካባቢ ተማሪ ግሬድ ኤት ደግሞ ያሉት ተማሪዎች 45 ተማሪ ናቸው። እዚህ ጋር ደግሞ ስንት ተማሪ አለ? 35 ተማሪ። እንደምትመለከቱት ይሄ ቻርት አሁን ምንድን ነው የእናንተን ዛሬ ክላስ ላይ የገቡ ተማሪዎች ብዛት የሚያሳይ ቻርት ነው ማለት ነው፣ ወይም ግራፍ ማለት ነው። ይህን ግራፍ ግን ስናስገባ ዳታውን በምንድን ነው ያስገባ ነው ስንል በኤክሴል አማካኝነት ነው። ይህን ዳታ ያስገባ ነው በኤክሴል አማካኝነት ነው። ስለዚህ በኤክሴል አማካኝነት ይህን ዳታ ካስገባን ኤክሴል ምንድን ነው የሚለውን ደግሞ ማወቅ አለባችሁ ማለት ነው። ነገር ግን እነዚህ ግራፍ የሚባሉት ነገሮች እንግዲህ ማትማቲክስ ላይ ከተማራችሁ እነዚህን ነገሮች ማትስ ላይ አሉ አይደለም። ስለ ግራፍ የሚያወራ ነገር ግራፍ ማለት የአንድ ዳታ ለምሳሌ ዛሬ የዛሬው ዝናብ ከፍተኛው ምናምን ዝቅተኛው እንደዚህ እየተባለ ሜትሮሎጂ ይሰጣል አይደለም። ሜትሮሎጂ ሲቀመጥ አይታችሁ እንደሆነ ዜና ላይ እንደዚህ በዳታ በቻርት ይቀመጣል። ለምሳሌ ቀን 20 እዚህ ጋር ቀኑ ይጻፋል። ቀን ዛሬ 15 ከሆነ 15፣ ቀን 16፣ ቀን 17 ዛሬ የጣለው ዝናብ ይሄን ያክል ነው፣ እንደዚህ የጣለው ዝናብ እንደዚህ ነው። ወይም ደግሞ ምን እናደርጋለን ለምሳሌ ዛሬ ቀን 10 ነው አይደለም፣ 10 ቢሆን ዛሬ ቀኑ ቀን 10 ላይ የጣለው ዝናብ ከፍተኛው ይሄን ያክል፣ ዝቅተኛው ይሄን ያክል። ስሬሷን ስሬስቶ የሚላል አይደለም የእንትሩ ማለት ነው። እዚህ ጋር ግን የተጠቀመ ሆነ አንዳንድ ስሬስ ብቻ ነው። አንዳንድ ስሬስ ማለት ምንድን ነው? አንዳንድ ዳታ ብቻ ነው ያስገባ ነው። ለእያንዳንዱ ካታጎሪ አንዳንድ ዳታ ነው ያስገባ ነው። ስለዚህ ላይክ እንደዚህ አድርገን ግራፎችን ማስገባት እንችላለን። ሌሎችም ግራፎች አሉ። ለምሳሌ ፓይ ቻርት የሚባለው ስለ ፓይ ተምራችሁ እንደሆነ ፓይ ማለት ስንት ነው? 3.1 ማለት ነው አይደል? 3.14 ፓይ የሚባለው በማትማቲክስ ህግ 3.14 ነው። ነገር ግን ፓይ ቻርት የሚባል አለ። በማትማቲክስ ላይ ካስታወሳችሁ ፓይ ቻርት የሚባል አለ። ስለ ፓይ ቻርት ስናወራ ለምሳሌ እዛው ላይ ሆነን አሁን እንግዲህ እስካሁን ያየናቸው ነገሮች እነዚህ ኮለመን ይባላል። በኮለመን የምናስቀምጠው የተለያዩ አይነት ኮለመኖች አሉ። እዚህ ጋር ለምሳሌ መጀመሪያ አሁን የተጠቀምነው እኛ የመጀመሪያውን ኮለመን ወይም ክላስተር ኮለመን የሚባለው እዚህ ጋር ደግሞ ምን ይባላል? ስታክድ ኮለመን። ዘይን ደግሞ እዚህ ጋር ደግሞ ምን አለ? 100% ስታክድ ኮለመን የሚባሉ የተለያየ አይነት። እሱን ሸፑን መቀየር ትችላላችሁ። እዚህ ጋር የተቀመጠበት ነው ሸፕ የምንለው የትኛው ነው? እዚህ የቆመው ለምሳሌ ይሄኛው የቆመው ምን አይነት ነው? ቀጥ ቀጥ ብሎ እንደ ፖል አይነት ነገር ነው አይደለም የቆመው? እንደ ቡለኬት አይነት ነገር ላይክ እንደዚህ ማለት ነው። ግን ክብ ማድረግ ትችላላችሁ ይህን ቻርቶ ማለት ነው። ስለዚህ ከነዚህ ውስጥ አንዱ መምረጥ ትችላላችሁ። ሌላው እንግዲህ ያለው ደግሞ ምንድን ላይን የሚባል አለ። ላይን ላይ ምንድን ነው የምትሰሩት ስንል እዚህ ጋር ያሉ ላይኖች አሉ። እዚህ ጋር የምትመለከቷቸው ላይኖች ማለት ነው። ለምሳሌ የመጀመሪያውን ላይን ብንመለከት ኦኬ ብለን
እንግዲህ እንደነገርኳችሁ አውቶማቲካሊ እዚህ ጋር ያለውን ግራፊክሶቹን ስንከፍት አብሮ የሚመጣል ምንድን ነው እንት ሊከፈታል ብለናል ኤክሴል ማለት ነው። ኤክሴል ስለሚከፈት እዚህ ጋር እሺ ዳታ እናስገባና ልዩነቱን ላሳያችሁ። ለምሳሌ እዚህ ጋር እሺ ካታጎሪ 1 ካታጎሪ 2 የሚለውን እንደቀደሙ እናስገባለን። ለምሳሌ እዚህ ጋር በላይን ብናስ ለምሳሌ G7 grade 7 G5 grade 5 G6 grade 6 G8 እንደዚህ ብናስቀምጠው ዜን ያላችሁ ዳታ ደግሞ በአንድ ሲሪስ ብናስቀምጠው ማለት ነው 12 ተማሪ ካለ የዛሬውን ዳታ ብንወስድ ለምሳሌ 14 ተማሪ 15 ተማሪ የገቡት ማለት ነው ክላስ የገባው ዜን አሁን ይሄን እኔ ዳታውን ረዲ ዳታ ማስገባት ፈልግ የእናንተ መረጃ ዛሬ በቀን ይሄን ያክል ምን ያህል ተማሪ ገባ ቢለኝ ማለት ነው ማስገባት ይችላል ማለት ነው እዚህ ላይ ማስቀመጥ እነዚህኛዎቹን እናጥፋቸው ምክንያቱም እኛ አሁን እናስገባው የምንድን ነው ተማሪዎች ዳታ ስለሆነ ኦኒ በግራፍ ብቻ ለማስረዳን የፈለኩት ሌላ ተጨማሪ ስሬስ ስለሌላቸው ማለት ነው። እዚህ ጋር 12/05/2014 ዘን የኛውን እንዝጋው ጨረስም ማለት ነው አስገብተን ስንጨርስ የኛውን ኤክስ ማለት ብቻ ነው የሚጠበቅብን ማለት ነው። ክሎዝ ስንለው አውቶማቲካሊ ይሄኛውን ክሎዝ ስንለው ያን ዳታ አስገብቶልና ጨርሶልና ማለት ነው። እሺ አሁን የኛው ማክሲማይዝ እናድርገው እና እንመልከተው ከዚህ ጋር አሁን ወደ ውስጥ ገባ ብሎብናል። ስለዚህ ለማንቀሳቀስ ስንፈልግ ያው በባለፈው የኛውን ማጥፎ ለማጥፋት ስንፈልጉ ማንኛውንም ሸፕ በባለፈውም ብያቻለሁ ኪቦርዳችሁ ላይ ሄዳችሁ DEL የምትለዋን ወይ ድሌት የሚል ነገር ካለ ኪቦርዳችሁ ላይ DEL ወይም በቀይ በኩል ይገኝላችኋል ለማንኛቸውም DEL ወይም ድሌት የሚል አለ ያንን አንድ ጊዜ ስትጫኑት አውቶማቲካሊ ይጠፋላችኋል ማለት ነው። ዜን ለምሳሌ ይሄኛውን ሸፓን ወደ ውስጥ የገባ ነው አይደል ማይታያችሁም በደ እንድታያችሁ ለማድረግ ያው እንደነገርኳችሁ ማንኛውንም ኢሜጅ ስታንቀሳቀሱ አሁን አንቀሳቀስም። ስለዚህ ለማንቀሳቀስ ምንድነው የምንጠቀመው ክሊክ አድርጌ እዚህ ጋር ፎርማት የሚለው ላይ ገባለሁ። ፎርማት የሚለው ላይ ገብቼ መጀመሪያ ሸፑ ላይ ክሊክ አድርጋለሁ። ዜን ፎርማት የሚለው ላይ ገብቼ እዚህ ጋር ፖዚሽን የሚለው ላይ እዚህ አንዱን ከዘጠኙ ላይ አንዱን መምረጥ ብቻ ነው የሚጠበቅብኝ። ዜን እዚህ ጋር መጥቼ ለምሳሌ ወደ ታች ትንሽ ልቆጥተውና ላስቀምጠው ሉክ አሁን ቀደም ሌላ አንድ አስገብቼ ነበር ይሄኛው ደግሞ በላይን የሚቀመጥ ነው። እንግዲህ የላይኑ ምንነት ደግሞ አሳያችኋል ላይኑ ምንን ያመለክታል ብንል ማለት ነው። ለምሳሌ አሁን እዚህ ጋር የምትመለከቱት ነገር ቁጥር አለ እዚህ ጋር የምትመለከቱት ቁጥር ለምሳሌ ግሬድ 7 ስንት ተማሪ ነው የገባው ብንል ግሬድ 7 ላይ የገቡት ተማሪዎች ብዛት ቀድም ያስቀመጥነው ቻርት አለ 12 ተማሪ መሰለኝ 12 ተማሪ ይሄ ከ12 ተነሳና 12 ተማሪ ማለት ነው። ዘን ደግሞ ግሬድ 5 ደግሞ የገባው ተማሪ ስንት ነው ስንል 14 ተማሪ ገብቷል። አያችሁት የነካውን ማለት ነው ከዚህ ነክቷል እዚህ ጋር ማለት ነው። ዜን ግሬድ 6 ደግሞ የገባው ስንት ተማሪ ነው 17 ተማሪ ታያችኋል በ17 ከ16 ትንሽ ከፍ ብሏል። ግሬድ 8 ደግሞ የገባው ተማሪ ስንት ነው ስንል እዚህ ጋር ታገኙታላችሁ 17 እዚህ ጋር ቫልዩዎቹ እዚህ ጋር ያሉት ማለት ነው። አሁን ቀስቱ ምልክት ስታር ስታር ምልክት አለባችሁ አይደል ስታር ስታር ምልክቶቹ እዚህ ጋር ላይኑ ላይ ክሊክ ስታደርጉበት እዚህ ጋር ያለው ስታር
አስራ ተማሪ እዚህ ጋር የገባውን ተማሪ ብዛት ማለት ነው። እዚህ ጋር የገባውን ተማሪ ብዛት ማመልከቻ ናቸው ማለት ነው። እዚህ ጋር 14 ተማሪ ገብቷል። እዚህ ጋር ደግሞ 15 ተማሪ ገብቷል። ግሬድ 6 ማለት ነው 15 ተማሪ ነው የገባው። ግሬድ 8 ደግሞ 17 ተማሪ ገብቷል። አያችሁት? እንዴት አርግ ያወቁት? አሁን ለምሳሌ ኖርማሊ ክሊክ ባደረግ ውጭ ላይ ላይን ነው አረ መስመር ላይ የሚመለከተው የሚመስለው ግን ያለፉት ወይም ተማሪዎቹ የት የት ነው ያሉት? የቀደሙ በግራፊክስ ነበር ዝቅ ከፍ እየተደረገ ተቀመጠ። ይሄ ደግሞ በላይ ነው የተቀመጠው። ዝም ብሎ በላይ ለምሳሌ ከዜሮ የሚጀምር ቢሆን ከዜሮ ይጀምርና እንደዚህ እያለ ነበር የሚሄደው። ቁጥሩን ብንቀያይረው ማለት ነው። ቁጥሩን ብንቀያይረው ከዜሮ ይጀምርና ዝም ብሎ ጉልግልግድ እያለ ነበር የሚሄድብን ማለት ነው። ነገር ግን ለማወቅ ኖርማሊ ይሄ የት የት ላይ ነው ያረፈው ወይም ላይኑ ምንን ያመለክታል የሚለውን ለማወቅ ፈልጋችሁ ላይኑ ላይ ብቻ ክሊክ ማድረግ ነው የሚጠበቅባችሁ ማለት ነው። ኖርማሊ ላይኑ ላይ ክሊክ ስታደርጉ የት የት እንዳለ ያመለክታችኋል ማለት ነው። ወይም እነዚህ ከታች ያሉት ካታጎሪዎች የት ላይ እንዳረፉ ቁጥራቸው ስንት እንደሆነ ያሳያችኋል ማለት ነው። ሌላኛው ደግሞ ምንድን ነው? እዛው ላይ ሆነ በላይን አሁን እንደዚህ አድርገን ማስቀመጥ እንችላለን ብያችኋለሁ። በሌላ መንገድ ደግሞ ስናስቀምጥ በሌላ መንገድ ስናስቀምጥ እዛው ኢንሰርት ላይ እንገባና ኢንሰርት ላይ ክሊክ አድርገን ያው ቻርት ላይ ነው የምንገባው። ቻርት ላይ ገብተን ፓይ የሚባል አለ። ፓይ ቻርት ማለት እዚህ ጋር እንደምትመለከቱት የተለያየ አይነት ፓይ ቻርቶች አሉ። ለምሳሌ መጀመሪያውን ፓይ ቻርት ብንመለከት የመጀመሪያውን ፓይ ቻርት ማለት ነው። ኦኬ ብለን እንመልከተው። መረጥ ነው እና መጀመሪያ ፓይ ቻርት የሚለውን ልገባ፣ ከዛ የመጀመሪያውን ፓይ ቻርት መርጬ ኦኬ ብዬ መውጣት ነው። ስለሱ ፓይ ቻርት ለመመልከት ከፈለኩ ማለት ነው። እዚህ ጋር እንደምትመለከቱት ፈርስት ኳርተር፣ ሰከንድ ኳርተር ታያችኋል። አሁን እዚህ ጋር ሴልስ ይላል ርዕሱ ማለት ነው። ሴልስ ለምሳሌ እናንተ የሸጣችሁት በአመት ውስጥ የሸጣችሁት በአንድ አመት ውስጥ የሸጣችሁት ምን ያክል ነው? ፈርስት ኳርተር ይሄን ያህል፣ ሰከንድ ኳርተር ይሄን ያህል፣ ወይም ያገኛችሁት ትርፍ የሸጣችሁት ነገር ያገኛችሁት ትርፍ ለምሳሌ ይሄኛው 59% ይሸፍናል። ይሄ ግማሹ በብሉ ከለር ያለው የፐርፕል ከለሩ ደግሞ ስንት 9% ይሸፍናል። እዚህ ጋር ደግሞ ያለው ስንት ፐርሰንት ይሸፍናል? 10%። እዚህ ጋር ቀዩ ደግሞ 33% ይሸፍናል። ግን እዚህ ጋር እንዴት ነው የምታስቀምጡት? ለምሳሌ እኔ እዚህ ጋር ፈርስት ኳርተር ማለት ነው ኳርተር ማለት ነው ፈርስት ኳርተር ማለት ሩብ ማለት ነው አይደል? ኳርተር ማለት ሩብ ነው። ስለዚህ ኳርተር ፈርስት ኳርተር አመት ውስጥ አራት ሩብ አመቶች አሉ አይደል? ሩቡ አራት ሩቡ አንድ ምንድነው? አራት ሩብ አንድ ኪሎ ይመዘናል፣ ወይም አራት ሩብ አመቶች አንድ አመት ናቸው የሚባሉት ማለት ነው። በሩብ አመቱ ውስጥ ይሄን ያህል በነገር አሳካን የሚባል ነገር የኢትዮጵያን የአመታዊ እንትን ሪፖርት ሰምታችሁ እንደሆነ በሩብ አመቱ የባጀት መዝጊያ ምናምን ምናምን እየተባለ የተለያዩ መረጃዎች ይሰጣሉ አይደለም። ስለዚህ እንደዚህ ነው ፈርስት ኳርተር በኳርተር አመቱ ወይም በሩብ አመቱ ውስጥ እንደዚህ አይነት ነገር አሳካል። ለምሳሌ እናንተ የሸጣችሁ በአመቱ ውስጥ ማለት ነው በአመቱ ውስጥ አንድ ቡቲክ ቢኖራችሁና ያንን ነገር ደግሞ በሪፖርት ማስቀመጥ ትፈልጉ ለምሳሌ በአመቱ ውስጥ ያገኛችሁትን ትርፍ ማወቅ ትፈልጋላችሁ። ገንዘቡ ይጥፋም ይቀመጥም፣ ነገር ግን የሸጣችሁት ነገር ለምሳሌ ሴልስ ብላችሁ ትጽፋላችሁ። እዚህ ጋር ሴልስ ብሎ የተቀመጠው ማለት ወይም ደግሞ እዚህ ጋር እንትን ማለት ትችላላችሁ። ፕሮፊት አልኩት። ዜን ፕሮፊት ይኸው እዚህ ጋር ፕሮፊት ብሎ ተጻፈልኝ። አያችሁት? ዜን እዚህ ጋር ለምሳሌ ፈርስት ኳርት ላይ በመጀመሪያው ሩብ ዓመት ያተረፍኩት ትርፍ 70,000 ብር ቢሆን 70,000 ብር ቢሆን በሁለተኛው ሩብ ዓመት ደግሞ ያተረፍኩት ትርፍ በሁለተኛው ሩብ ዓመት ያተረፍኩት ትርፍ ደግሞ 50,000 ቢሆን
በሶስተኛው ሩብ ዓመት ደግሞ 100,000 100,000 ቢሆን በመጨረሻው በአራተኛው ሩብ ዓመት ደግሞ 80,000 80,000 ቢሆን ዜና አሁን ጨረስኩኝ አስቀመጥኩኝ በአራት ሩብ ዓመት የተከፋፈሉ አራት ቻርቶችን ክሬት አደረኩ ከዚህ በኋላ ሲጨርስ ምንድነው ማደርገው ኤክስ ብዬ መውጣ ብቻ ነው ብያቸዋለሁ በማንኛውንም ነገር ሲሰሩ ኤክስ ብላችሁ መውጣ ብቻ ነው የሚጠበቅባችሁ ከዚህ በኋላ ኤክስ አልኩት ኤክስ ነው እንግዲህ ኮምፒውተራችሁ ፍጥነት ነው የሚወስነው እንጂ ማስቀመጥ ትችላላችሁ ማለት ነው አሁን እዚህ ጋር የምትመለከቱት እንግዲህ ቻርት እዚህ ጋር ያለው ቻርት ማለት ነው ይሄኛው ምንድነው ስንል ይሄ መጀመሪያው ማለት ነው ይሄ profit first quarter ነው 732% ይሸፍናል then second quarter እዚህ ጋር ደግሞ second quarter ላይ 50023% ይሸፍናል third quarter ላይ ደግሞ profit point third quarter ላይ 145% አያችሁት ልዩነቱን በፐርሰንት ራሱ ሲቀመጥ በብሩ መጠን አስቀምጠልን የመጀመሪያው አራተኛ ኳርተር የት ሄደ ስንል አራተኛ ኳርተር ላይ ያስቀመጥኩት ሌጀንድ ኢንታሪ ይሄኛው ምንድነው አራተኛ ኳርተር ላይ የሚቀመጥ ብዙ ጊዜ ፓይ ቻርት ሲቀመጥ በሶስት ተደርጎ ነው የሚቀመጠው ወይም በሶስት እንትል ማስቀመጥ ትችላላችሁ ነገር ግን ይሄኛውን ሙሉ ለሙሉ በአራት ቻርት እንዲወጣላችሁ ከፈለጋችሁ የምታስቀምጡት ወይም ዳታችሁን ስታስቀምጡ ምን ማድረግ አለባችሁ መጥናችሁ ማስቀመጥ አለባችሁ መጥናችሁ ማለት ምንድነው ለምሳሌ እኔ አሁን ቅድም ያስቀመጥኩት ስንት ነው 100,000 ብያለሁ አይደል የመጨረሻውን ጣራ ነው የነካሁት 100,000 ማለት እንግዲህ እንዴት አድርጎ እዚህ ላይ ቻርቱ ላይ ያስቀምጡት ግን 90,000 ምናምን ብለው ለአራት ይከፍልልኝ ነበር ምክንያቱም አሁን እዚህ ጋር የሚከፍልልኝ ወይም የዳታውን እንትን የሚከፍልልኝን መጠን አላስቀምጥኩበት መጠን ወይም ከዚህ እስከ ራንጉን የመጨረሻውን ደረጃ በፐርሰንት አሁን ክብ ማለት 360 ዲግሪ ነው 360 ዲግሪ ደግሞ ግማሹ 180 ዲግሪ ደግሞ ሩቡ ደግሞ 90 ዲግሪ እያለ እነዚህ ተደምረው ለአራት ከሆነ ለአራት ከፍል ለአምስትም ከሆነ ማክፈል እንችላለን እንደዛ ያደረግን ማለት ነው ነገር ግን እንደዚህ ያደረግን በፓይ ቻርት ማለት ፓይ ቻርት የምንላት ይችላል ይች እንደዚህ ተከፈለች ማለት ነው ይችኛው ፓይ ቻርት ትባላለች ይሄኛውም ደግሞ እንደዚህ የሆነው ደግሞ ሌላ ፓይ ቻርት ነው ማለት ነው ስለዚህ እንደዚህ ያደረጋችሁ ፓይ ቻርታችሁን ማስቀመጥ ትችላላችሁ ወይም በፓይ ቻርት ዳታዎችን መግለጽ ትችላላችሁ ማለት ነው እዚህ ጋር ግን ኖርማሊ እንደንትን እንዳይመስላችሁ ማንኛውንም አሁን አንዳንድ ሸፖችን አስገብተን እኮ የተለያዩ ዳታዎችን እንደዚህ አድርገን ኤዲት ማድረግ እንችላለን ወይም ላያቸው ላይ ቁጥር እየጻፈን ምናምን እንትን ማድረግ እንችላለን ግን ምን ታረጋላችሁ መሰላችሁ ከዛኛው ለየት የሚያደርገው ይሄ ኦንሊ በሸፕ ብቻ ነው የሚያስቀምጥልን ለምሳሌ የቅድሙን አሁን ጨመርኩበት እዚህ ጋር አደረኩኝና እዚህ ጋር መጨረሻ ላይ ሳደርገው ቅድም አላወጣልኝም ነበር አይደለም እዚህ ጋር ያለችውን ቁጥር ልቀንሳለሁ ለምሳሌ 100,000 ነበረችው ማለት ተመጣጣኝ ቁጥር እንዲሆንልኝ 90,000 ላድርገው ዘጠና ሺ 50 ሺ 70 ሺ 80 ሺ ዘን አሁን ቀደም እንዳልነው ኤክስ ብሎ መውጣት ብቻ ነው የሚጠበቅብን በያለውኝ ዘን አሁን እዚህ ጋር የምትመለከቱት ነገር ለምሳሌ ይሄኛው ስንት ነው 80 ሺ 27% እዚህ ጋር ደግሞ 70 ሺ 23% እዚህ ጋር 50 ሺ 17% ሉክ እዚህ ጋር ደግሞ 100 ሺ ቫልዩን አልቀየረውም ወይ ሜዲስ እናደርግ ቀደም አመልሰን እዚሁ ላይ ኤዲት ስንለው መልሶ ያስገባልና ወይም ዳታውን ፐርፌክትሊ ትክክለኛው ዳታ ይቀመጥልና ማለት ነው ኤዲት የሚለው ኤዲት ለማድረግ ከፈለጋችሁ ትችላላችሁ ኤዲት ምትል እሷ ለሄዳችሁ ኤዲት ማድረግ ብቻ ነው የሚጠበቅባችሁ ኦኬ እዚህ ጋር 50,000 እዚህ ጋር 90,000 እዚህ ጋር 80 እዚህ ጋር 70 ይሄው አሁን ትክክል ሆነ ኤዲት የሚለውን አናንድ ጊዜ አልወጣ ሲላችሁ ቀድም አልወጣልንም ነበር አይደል ቁጥሩን ቀንሰናውን አመጣጥና አስቀምጡ ግን ቁጥሩን ብንጨምረው እንትብም እንደዛ አሁን የኒ ኮምፒውተር ምን መሰላችሁ የኒ ኮምፒውተር ብትመለከቱ ፕሮሰሲንግ ስፒዱን ባሳያችሁ
እንደነገርኳቸው ይሄ ሰው ኮምፒውተር ነው። ፕሮሰሲንግ ስፒዱን ባሳያችሁ በጣም የወረደ ነው። ለዚህም ነው እንደዚህ እንደትል እየጠበቅኩ ነው አሁን ከእናንተ ጋር አሁን ኮሚኒኬት የማደርገው ማለት ነው። የሆነ ነገር ክሊክ አድርጌ ቶሎ አይመጣ ይሽከረከራል፣ ይታያቸዋል ሰርች የሚያደርገው ነገር ማለት ነው። ፍጥነቱ የሚወሰነው አንደኛ በራሙ ነው ብያቸዋለሁ፣ ሁለተኛ ደግሞ በፕሮሰሲንግ ስፒዱ፣ ሶስተኛ እንግዲህ እንትሩም ቫሊዩ ሊያደርግ ይችላል የሃርድ ዲስኩ ስፔስ ማለት ነው። ለምሳሌ ይሄ ይታያቸዋል፣ አንደኛ ኤኤምዲ ነው ኮር አይደለም። ኮር አይ የሚባል ነግሬያቸዋለሁ፣ ስትገዙ ለምሳሌ ከኮር አይ ስሪ በላይ የሆነ ላፕቶፕ ግዙ ምናምን ብያቸዋለሁ። እንደዚህ አይነት ኤኤምዲ የሚል ከሆነ እንዳትገዙ። ኤኤምዲ ማለት የኦልድ ላፕቶፕ ነው። ስለዚህ አሁን እዚህ ጋር እንደምትመለከቱ ኤኤምዲ ነው ይሄ። ስለዚህ ይሄ በጣም ፕሮሰስ ያደርግ በጣም የዘገየ። ሁለተኛ ደግሞ ፕሮሰሲንግ ስፒዱን አያችሁት 1.6 ይላል። የኔ ግን የባለፈው አናይታችኋት እንደሆነ 2.6 ነበረች። 2.6 ፕሮሰሲንግ ስፒዱ ማለት ነው። ያ ማለት ፈጣን ነው። ማንኛውም አሁን እዚህ ጋር እንደምትመለከቱ አንድ የከፈትኩት ነገር ዙም እና ወርድ ብቻ ነው የከፈትኩት። ሌላ ነገር ብከፍትባት ጸጥ ነበር የምትለው። ለምሳሌ እዚህ ጋር ቪዲዮ ወይ ምናምን ብከፍት ምንም አታሰራኝም ማለት። ለዛም ነው አሁን ሁለት ሶስት ስራዎችን በአንድ ኮምፒውተር በተመሳሳይ ሰዓት መስራት እንድንችል አንደኛ ፕሮሰሲንግ ስፒዱ፣ ሁለተኛ ደግሞ ራሙ ከፍ ማለት አለበት ወይ መጨመር። ግን እዚህ ጋር አሁን ራሙ አሁን እዚህ ጋር አራጅቢ ነው የሚለው ራሙ አሪፍ ነበረ፣ ግን ፕሮሰሲንግ ስፒዱ በጣም የወረደ ነው። ራም ፕሮሰሲንግ ስፒድ ደግሞ አይጨመርም አይቀነስም። ፕሮሰሲንግ ስፒድ አይጨመርም አይቀነስም ሲገዛ ነው የሚታየው ማለት ነው። ራም ቢሆን አሁን 8ም ማድረግ ይችላል።